anticolinergic, drug, pharmacology in part ዛሬ እናያለን ማለት ነው እና አንቲኮሊነርጂክ ድራጎች ከኮሊነርጂክ ድራጎች ኦፖዚት የሆኑ ናቸው ማለት ነው። ኮሊነርጂክ ድራጎች ከዚህ በፊት በነበረው ቪዲዮ ላይ አንቲዶር ሰጥቻችኋለሁ። በዛኛው ኮሊነርጂክ ከነበሩ ድራጎች ኦፖዚቶር ተቃራኒ የሆኑ ድራጎች አንቲኮሊነርጂክ ድራግ ፋርማኮሎጂ ይባላሉ ማለት ነው። እንደናቸው የሚለውን ነገር ዲቴልስ ላይ these are drugs that are selectively antagonize the action of acetylcholine or cholinergic agonist at muscarinic and nicotinic receptor ይላል። አንታጎኒስቶች ማለት ባለፈው ጊዜ ስለ አጎኒስት እና ስለ አንታጎኒስት ስናይ ነበር። አጎኒስቶች bind to the receptor and response ይኖራቸዋል ወይ ደግሞ ፊድባክ ይኖራቸዋል ውጤት አላቸው ከሪሴፕተር ጋር bind ያደርጋሉ። bind ካደረጉ በኋላ response የሚሰጡ ከሆነ አጎኒስት ሪሴፕተር እንደሚባሉ፣ እንደገና ደግሞ bind አድርገው ነገር ግን response ከሌላቸው ደግሞ አንታጎኒስት ኦር ደግሞ blockers እንደሚባሉ ባለፈው ጊዜያቶች ስናይ ነበር። እና በዚህ ላይ አንታጎኒስቶች ብሎከርስ ናቸው ማለት ነው። ስለዚህ ኮሊነርጂክ አንታጎኒስት ኦር ኮሊነርጂክ ብሎከርሶች ምንድናቸው ሲባል አስታይኮሊን ኦር ኮሊነርጂክ አጎኒስቶች ከሪሴፕተር ጋር ከሙስካርኒክ ሪሴፕተር ጋር ኦር ከኒኮቲኒክ ሪሴፕተር ጋር ባይንድ ያደረጉትን እነሱን ብሎክ ማድረግ ነው ማለት ነው። አንቲ ኮሊነርጂክ ድራጎች ብሎክ ማድረግ ባህሪ አላቸው ማለት ነው። ሌላው ሙስካርኒክ ብሎከርስ ናቸው። ሙስካርኒክ ብሎከርስ ፓራሲምፓታቲክ ላይ የሚገኝ ሪሴፕተር ነው ሙስካርኒክ። ሶ ፓራሲምፓታቲክ ላይ ያለውን ሪሴፕተር እንዴት ነው እንደሚለው ማለት አንቲሙስካርኒክ ሪሴፕተርስ አር ኮምፒታቲቭ አንታጎኒስት ኦፍ ዘ ባይንዲንግ ኦፍ አሲታይኮሊን ኦፍ ዘ ሙስካርኒክ ሪሴፕተር። ሙስካርኒክ ሪሴፕተር የሚገኘውን ብሎክ ለማድረግ የምንጠቀምበት ብሎከርስ ነው ማለት ነው። ሌላው ሙስካርኒክ ሪሴፕተር ላይ አንቲኮሊነርጂክ ሪሴፕተር ላይ አንቲኮሊነርጂክ ድራግ ላይ የምንጠቀመው አትሮፒንና ስኮፖላሚን የሚባሉ ሜንሊ እነዚህን ድራጎች እንጠቀማለን። ኮሊነርጂክ ድራግ ላይ አሲታይኮሊን እንደሆነ ሙስካርኒክ አንቲኮሊነርጂክ ድራግ ላይ ደግሞ አትሮፒንና ስኮፖላሚን የሚባሉ ድራጎች አሉ ማለት ነው። ፋርማኮሎጂካል ኢፌክታቸው ምንድን ነው? የአትሮፒንና ስኮፖላማይን አንቲኮሊነርጂክ ድራጎች ፋርማኮሎጂካል ኢፌክታቸው የመጀመሪያው ካርዲዮቫስኩላር ሲስተም ላይ ምን ይፈጥራሉ የሚለውን ነገር ስንመለከት ሄርት ላይ በሎ ዶዝ ከሆነ ብራዲካርዲያ፣ አት ሃይ ዶዝ ከሆነ ታኪካርዲያ ይባላልና ታኪካርዲያ እና ብራዲካርዲያ የሄርት ኖርማል ሄርት ቢታችን ከ60 እስከ 90 ነው አይደል? ኖርማል ፐር ሚኒት ከ60 እስከ 100 ቢት ያደርጋል በአንድ ሚኒት ውስጥ። እና ታኪካርዲያ ማለት ኦቨር ኖርማል ከኖርማል ከ100 በላይ የሆነ ሄርት ቢት ካለን ታኪካርዲያ ይባላል። ብራዲካርዲያ ደግሞ ሎ ከ60 በታች የሚሆነው ከሆነ ብራዲካርዲያ እንለዋለን ማለት። ስለዚህ ሎ ዶዝ የምንወስድ ከሆነ ብራዲካርዲያ የሚፈጠር ቴንደንሲ ሃይ ነው። ሃይ ዶዝ ከሆነ ደግሞ ታኪካርዲያ የሚፈጠር አለና ጀነራሊ ብሎክስ እዚህ ጋር ጀነራሊ ብሎከርስ አዝ ኢፌክት ፓራሲምፓታቲክ ኢንፍሉዌንስ ነው ሄርት ላይ ኢንፍሉዌንስ የማድረግ ሀቢት አላቸው ማለት ነው። ሌላው ብለድ ቨዝል ላይ ነው። ብለድ ቨዝል ላይ ሚኒማል ኢፌክት እንዳላቸው እንደገና ፍላሽ ቫዞዳይሌሽን ፍላሽ የማድረግ አላቸው ማለት ነው። ሌላው ጂአይቲ ላይ ነው። ጂአይቲ ላይ ኢንሂቢት ያደርጋል፣ ሳሊቨሪን ኢንሂቢት ያደርጋል። እንደገና ሴክሬሽንን ጂአይ ሞቲሊቲ እንዳለ ዲክሪዝ ያደርጋሉ፣ ይቀንሳሉ፣ ይጠፋሉ። ስለዚህ ሳሊቬሽን እነዚህ ጂአይቲ ላይ የሚፈጠሩ ትሮፒን እና ስኮፖላማይን ኦር አንቲኮሊነርጂክ ድራጎችን በምንጠቀምበት ጊዜ እንደዚህ ነገሮች አፕን የማድረግ ሁኔታዎች አሉ ማለት ነው። ዩሪናሪ ብላደር ላይ ሪቴንሽን ይኖራል፣ ዩሪን ሪቴን ይኖራል። ሪስፓራቶሪ ሲስተም ላይ ደግሞ እንደገና ብሮንካል ሴክሬሽን ኢንሂቢት ያደርጋል፣ ብሮንካል ስሙዝ መስል ሪላክስ ያደርጋል። እንደገና ሙኮሳል ሴክሬሽን እንደዚሁ ኢንሂቢት የማድረግ ቴንደንሲ ያላቸው ሀይ ነው ማለት ነው። አይ ላይ እንምጣ። አይ ላይ ብሎክ ኮንትራክሽን ኦፍ አይሪስ ስፔንስተር መስል ይባላል። እንደገና ሲለሪ መስል ሁለት አይነት መስል ያለው እና ዲሌቴሽን ኦፍ ፑፒል የአይናችን ፑፒሏ በጣም ስትሰፋ ማይድሬስስ ይባላል። በት ኮንስትሪክት ሲሆን ደግሞ ሚዮሲስ ማለት ነው። ዲሌሽን ማለት ፑፒል የአይናችን ፑፒሏ በሚሰፋበት ጊዜ ማይድሬስስ ይባላል። በሚጠብበት ኮንትራክት በሚሆንበት በሚያንስበት ጊዜ ደግሞ ሚዮሲስ ይባላልበት። ኢን አትሮፒን ስኮፖላማይን በምንወስድበት ጊዜ ፋርማኮሎጂካል ኢፌክት ሊሆን የሚችለው ዳይሌሽን ኦፍ ፑፒል እንደሚለው ማይድሬሲስ ሀፕን ያደርጋል ማለት ነው። ኮዝ ኦፍ ፎቶፎቢያ ማለት ነው። ዘን ሌላው ደግሞ ሳይክሎፔጂያ ኦር
sofa accommodation near yohna ruk eyta chigir inability to focus nearby object demilo matter na ayin negroch ba ayin lay pharmacological effect komnot ust andu no matter no ሌላው ሲኒስ ላይ ነው። ሲኒስ ላይ ታይፕ ካሊ ዶዝ እንደ የዶዙ ይለያያል። ለምሳሌ ከ0.2 አፕቱ 2 ሚሊጂ ምንስት ከሆነ ሚኒማም የሆነ ሴንትራል ኤፌክት ነው የሚኖረው። ኢንተርሚዲየትሊ ምንስት ከሆነ ደግሞ እንደዛው ኮንሰንትሬሽን ኢምፔር ሜሞሪ እንደዚህ ነው የሚሆነው። ከ10 ሚሊግራም ዶዝ በላይ ምንስት ከሆነ ግን ኮንፊውዥን ግራ መጋባት ኤክስቴሚንት ሃሉሲኔሽን ማለት ላይክ ሰው የሚያወራን ይመስልናል ብቻችን ሆነ በአይምሮአችን ውስጥ የሆነ አንዳንድ ድምጾች ግለ ሰው ሳይያወራን አንዳንድ አይምሮአችን ውስጥ የሚቀር የተወሰነ አንዳንድ ድምጾች እነዚህ ሀፕን ሲኒሽ ላይ ብሬን ላይ ሀፕን ያጋታሽ ያለ ፖሲብል ኮማ እስከመሆን ድረስ አትሮፒኒን ከ10 ሚሊግራም በላይ የምንወስድ ሞር ዛን 10 ሚሊግራም ዶስ የምንወስድ ከሆነ እንዲህ አይነት ኤፌክቶች ሀፕን ያደርጋሉ ማለት ነው። ሌላው ክሊኒካል ዩዝ ነው። የአትሮፒን እና ስኮፖላማይን ኦር አንቲ ኮሊነርጂክ ድራጎች ክሊኒካል ዩዛቸው ምን ይመስላል የሚለውን ነገር ስንመለከት ደግሞ አስ ኢን ፕሪ አንስቴቲክ ሜዲኬሽን መጠቀም ይችላል። ለፕሪ አንስቴቲክ ሜዲኬሽን መጠቀም ይችላል። ኤክሴሲቭ ሳሊቨሪ ኮዝ ቅድም ፋርማኮሎጂካል ኢፌክቱ ላይ ስንመለከት ሳሊቨሪ ዲክሪዝ ያደርጋል፣ ብሮንካይል ደግሞ ሴክሬሽን ኢንዲዩስ ያደርጋል። ስለዚህ እኔ አይነት ፕሪ አንስቴቲክ ሜዲኬሽን ለመጠቀም እንጠቀማለን ኤክሰሲቭ ዮን ሳሊቨሪን ሪዱስ ለሚያደርግ። ሌላው አንቲኮንስተሪክ ፖይዘን፣ አንቲኮንስተሪክ ፖይዘን ሲሆን አትሮፒንን እንዴት እናደርጋለን? አትሮፒን ኢንተርፌር ዊዝ ሙስካርኒክ ኢፌክት ኖት ኒኮቲኒክ ዋን ሙስካርኒክ ብሎከርሶችን ሙስካርኒክ ሪሴፕተሮችን እንደዚህ አንቲኮንስተሪክ ኦቨርዶስ ሲሆን አንቲኮንስተሪክ ፖይዘን ሲሆን አትሮፒንን እንወስዳለን ማለት። ሌላው ኦቶማሎጂ ነው። በአይን ላይ ቀደም እንደተባባል ነው ማይድሬሲስ ዳይሌሽን ኦፍ ፑፒል አይን ፖፒላችን መስፋት እንደገና ሳይክሎፔጂያ እንደገና ሲላሪ መስል ሪላክስ መሆን እና አይነት ዩዝ ኦፍ ኦፕታሞሎጂ ላይ ዩን እንተናትሮፒን እና ስኮፖላሚን እንወስዳለን ማለት። ሌላው ጂአይ ነው። ጂአይቲ ላይ አሲዲክ ፔፕቲክ ዲዚዝ የሆኑ ህመሞች እንደገና ሪቴብል የሆኑ ቦል ሲንድሮም የአንጀት ህመሞች እነዚህ ነገሮችን ለመውሰድ ጂአይቲ ላይ እንጠቀማለን። ለምሳሌ አሲዲክ ፔፕቲክ ከሚባሉት ውስጥ ፕሪንዚፒን፣ ቴሊሲፒን ሞስትሊ ኤም1 ሪሴፕተር ሶች እንወስዳለን ማለት ነው። እነዚህ አይነት ድራጎችን መውሰድ መልካም አትሮፒን ድራግ ክሊኒካል ዩዝ ይሄ ነው። ዩሮሎጂ ላይ እንጠቀማለን። ዩሮሎጂ ላይ ከምንጠቀማቸው ድራጎች ውስጥ ቶልትሬን፣ ፕሮፓንትሊን፣ ኦክሲቡቲን እነዚህ እዚህ ጋር ያሉ ድራጎች በጠቅላላ ዩሮሎጂ ላይ ዩሪን ለመጠቀም እንጠቀማለን ማለት ነው። ሪስፓራቶሪ ዲስኦርደር ላይ ሁለት ድራጎች ናቸው አክቹሊ የምንጠቀመው፣ ኢብራትሮፒን እና ቲዮትሮፒን የሚባል ሁለት ድራጎች አሉ። እነዚህን ሁለቱም ድራጎች ሪስፓራቶሪ ዲስኦርደር ኦር ለንግ ዲዚዝ ላይ የምንጠቀማቸው ድራጎች ናቸው። ሌላው ፓርኪኖሲን ላይ ነው። ፓርኪኖሲን ፓርኪኖሲንስ ላይም ደግሞ ይሄ መንቀጥቀጥ ምናምን ስለሆነ እነዚህ ድራጎች ለዚህኛው ወይ ላይም ለመጠቀም ያገለግሉናል። ፓርኪኖሲን ለምሳሌ ከምንጠቀማቸው ድራጎች ውስጥ ቤንዚትሮፒን፣ ሲሊኔሽን፣ ፕሪዲሽን እዚህ ጋር የተቀመጡ ድራጎች በጠቅላላ ለዛ ፐርፐዝ የምንጠቀመው ሲሆን ፓርኪኖሲን ኤክሰሲቭ የሆነ ኮነጂክ አክቲቪቲ በሚኖርበት ጊዜ የሚፈጠር ዲዚዝ ነው ማለት ነው። ሌላው ፕሪቬንሽን ኦፍ ሞሽን ሲክነስ ነው። ስኮፖላማይን ሞሽን ሲክነስን ለመቀነስ ሞሽን ሲክነስን ሀፕን ፕሪቬንት ለማድረግ የምንጠቀመው ለመከላከል የምንጠቀመው ድራግ ነው። ስኮፖላማይን ይባላል ማለት ነው። አንቲሞስካርኒክ ፖይዝኒንግ በሚፈጠርበት ጊዜ የሚፈጠሩ ኢፌክቶች አሉ። ሄዴክ፣ ሬስትለስ፣ አታሻ፣ ሃሉሲኔሽን እነዚህ ነገሮች አንቲኮነርጂክ በሚፈጠሩ ሙስካ ፖይዝን በሚኖሩ ጊዜ እንጠቀማለን ነው። ቅድም አትሮፒን እዚህ ጋር እንደተመለከት ነው አንቲኮነርጂስተሪስ ፖይዝን ሲሆን አትሮፒንን እንጠቀማለን። በት እዚህ ጋር ደግሞ አንቲሞስካርኒክ ፖይዝን በሚሆንበት ጊዜ ደግሞ ፊዞስቲግሚን የሚባል ድራግ አለ። ፊዞስቲግሚንን እንጠቀማለን ማለት ነው።
ሌላው ሳይድ ኢፌክት ነው። ብዙ ሳይድ ኢፌክቶች አሉት። ኮንስቲፔሽን፣ የሆድ ድርቀት፣ ድራይ ማውዝ፣ የአፍ ድርቀት፣ ሃይፖሃይድሬሲስ፣ ዲክሪዝ ኦፍ ስዊቲንግ፣ በጣም የላብ መጥ መቀነስ፣ ሃይድሬሲስ፣ ቅድም የአፑፒል መስፋት እንዳልኳችሁ፣ ዩሪነሪ ሪቴንሽን፣ ብዙ ብዙ ታኪካርዲያ። ታኪካርዲያ ዊች ሚንስ ሃይ ሃርት ሬት ሃርት ቢት ኦፍ ኖርማል አይደል፣ ከኖርማል ሃርት ቢት የበላይ ሲሆንብን ታኪካርዲያ ሆና ሌክሪሜሽን እንባ ይቀንሳል። እነኛ ነገሮች ሀፕን ያደርጋሉ ማለት ነው። ሌላው ኒኮቲኒክ ፋርማኮሎጂ ምንድን ነው? ኒኮቲን የሚለውን ነገር ደግሞ እንመልከት። ኒኮቲኒክ ፋርማኮሎጂ በሁለት ይከፍላል፣ ጋንግሊዮኒክ ብሎከርስ እና ኒውሮማስኩላር ብሎከርስ ለሚባል ማለት እና ጋንግሊዮኒክ ላይ ምንድን ነው ኒኮቲን የሚፈጥረው የሚችለው ስንል ኒኮቲኒክ ሎቢሊንግ፣ እነዚህ ኒኮቲኒክ አሉ። ሞስትሊ ሲጋሬት ስሞኪንግ ውስጥ የሚገኝ ኢንዱስ የሚደረግ እንትን ነው። ከሊቭስ የሚገኝ ከቅጠል የሚገኝ ኒኮቲኒክ ቱባክ የሚባል ኮምፖነንት ነው። ሶ ኒኮቲኒክ በጣም ያለውን ኢፌክት ከሲኤንኤስ ጋር ያለው ነገር ሞር ዲቴል ፋርማኮሎጂካል አክቲቪቲውን እንመለከታለን ማለት ነው። ፋርማኮሎጂካል አክቲቪቲው በዋናነት ስቲሙሌት የማድረግ ኒኮቲኒክ ሪሴፕተርን ስቲሙሌት የማድረግ እንደገና ኢንፍላክስ ሶዲየም እንደዚህ ስቲሙሌት የማድረግ አክቲቪቲ ነው ያለው። ፌዝ ዋን ኤንድ ፌዝ ቱ በመባል ብሎኬድ እናየዋለን፣ ሞር ዲቴል እናያቸዋለን። ስቲሙሌሽን ኦፍ ኒኮቲኒክ ሪሴፕተርስ አር አውቶኖሚክ ጋንግሊያ ላይ ኢፌክት ይኖረዋል። ኒውሮማስኩላር ጃንክሽን ላይም ኢፌክት ይኖረዋል። ብዙ ይኖረዋል። ካርዲዮቫስኩላር ሲስተም ላይ ኒኮቲኒክ ሪሴፕተር ምንድን ያለውን ሮል የሚለውን ነገር ስንመለከት ሀርትሬት ኢንክሪዝ ይሆናል። ሀርትሬት ኢንክሪዝ ከሆነ ደግሞ ቢፒም እንደዛው ኢንክሪዝ ይሆናል ማለት ነው። እንደገና ፖዚቲቭ የሆነ አይንትሮፒ ክሮማትሮፒ ይኖራል ማለት ነው። ጂአይቲ ላይ ስንመለከት ደግሞ ጂአይቲ ላይ ኢንክሪዝ ቶን ሞተር አክቲቪቲ ኦፍ ዘ ፖል። ሪስፓራቶሪ ላይ ደግሞ እንደየዶዙ ይለያያል። አት ሎር ዶዝ ስቲሙሌት ሪስፓሬሽን ስቲሙሌት ነው የሚያደርገው፣ ስቲሙሌት የማድረግ ስራ ነው የሚኖረው። እንደገና ደግሞ እንትኑን በጨመረን ቁጥር ደግሞ የራሱ የሆነ የሚሰራው የሚያደርገው ነገሮች አሉ። በት እኒ ሃየር ዶስ ከሆነ ግን ሪስፓራቶሪ ሴንተር ነው የሚያደርገው። ቶክሲክ ዶስ ከሆነ ደግሞ ዲፕሬሽን ኦፍ ሪስፓራቶሪ ሴንተር፣ ፓራላይሲስ የማድረግ መስልን ፓራላይስ የማድረግ ቴንደንሲው በጣም ሞር ሃይ ነው። ስለዚህ እንዲህ አይነት ድራጎች በጣም ሞር ከባድ ነገር ናቸው። ሎዶስ ሲሆን ቅድም እንዳልኳችሁ ጋንግሊዮን ስቲሙለንት ነው የሚያደርገው፣ ዲፖላራይዜሽን ነው የሚያደርገው። ሃይ ዶስ ጋንግሊዮኒክ ብሎኬጅ፣ ጋንግሊዮን ብሎክ ነው የሚያደርገው። በጣም ብዙ ኢፌክቶች ይኖራሉ ማለት ነው። ሌላው ኤግዞክራይን ግላንድ ነው። ኒኮቲኒክ ኮዝ ኢኒሻል ስቲሙሌሽን ኦፍ ሳሊቨሪ ኤንድ ብሮንካይል ሴክሬሽን ዛት ኢዝ ፎሎዊንግ ኢንሂቢሽን። ኒኮቲኒክ ኮዝ ያደርጋል ኤግዞክራይን ላይ ሲኤንኤስ ላይ ሞር በጣም ማርክርሊ ስቲሙሌት ከሚያደርጉ ነገሮች ውስጥ ሲኤንኤስ ላይ ነው። ሲኤንኤስ ማርክል ስቲሙሌት ኢን ሲኤንኤስ ይላል። ሴንትራል ነርቭ ሲስተም ላይ ሞር ሃይ ሮል ይጫወታል ማለት ነው። ስቲሙሌሽን ኦፍ ሲኤንኤስ ዊዝ ላርጅ ሎስ ኢን ዘ ፎሎዊንግ ባይ ዲፕሬሽን ዲዞልቭ ባይ ሪዛልቲንግ ፌለር ሪስፓሬሽን። ብዙ አይነት ኢፌክቶች ሳይድ ኢፌክቶች ይኖሩታል። ዲፕሬሽን እንደገና እስከ ሞት ድረስ ኢቨን ናየት ቢኮዝ ሪስፓራቶሪ እንትናችን ፌል ፓራላይሲስ ካረገ ናየት ነገሮች ሀፕን የማድረግ አቅም አላቸው ማለት ነው። ጋንግሊዮኒክ ብሎከርሶችን እንመልከት። ጋንግሊዮኒክ ብሎከርሶች ምንድን ናቸው? ፖስት ጋንግሊዮኒክ ትራንስሚተር ናቸው። በፕሪሲኒፕቲክ ላይ ፕሪሲኒፕቲካሊ ኦር ፖስት ሲኒፕቲካሊ ብለን መክፈል ይቻላል። ፕሪሲኒፕቲካሊ ባይጀንት አፌክቲንግ ነርቭ ኮንዲሽን ኦር ኒውሮ ትራንስሚተር ሲንቴሲስ ሪሊዝ ኦር ራፕቲክ ፕሪሲኒፕቲካሊ ፖስሲኒፕቲካሊም እንደዛው በኤጀንት ሁለት አይነት ኮዞች አለው። ዲፖላራይዝ እና ዲሲንቴሳይዝ የማድረግ ቴንደንሲ ያላቸው ማለት ነው። ፋርማኮሎጂካል ኢፌክታቸው ስቲሙሌት ማድረግ ነው። እንደገና ጋንግሊዮኒክ ብሎከርሶች ጋንግሊዮንን ብሎክ በማድረግ ነው የሚያደርጉ ድራጎች ናቸው። ጋንግሊዮኒክ ሪሴፕተሮችን በፕሪሲኔፕቲካሊ ኦር ፓራሲምፕታቲካሊ ዊች ሚንስ አንድ ጋንግሊዮን ወይ ሪሴፕተር ብሎክ በማድረግ ወይ ደግሞ ሪሊዝ እንዳያደርግ በማድረግ እንደማዛ እንደማለት ነው። ፓራሲምፕታቲክ ፕሪዶሚነንትሊ ኢንቲሹ ያላቸው ነገር ማዮካርዲየም ላይ ታኪካርዲያ ይፈጠራል። አይ ላይ ማይድሬሲስ ኤንድ ሳይክሎፔጂያ እንዲጃይቲ ላይ ዲክሪዝ ኦር ሞቲሊቲ
GIT on constipation because GIT ይቀንሳል ጎንግሎኒኮን ፓራሲምፓታቲካሊ ብሎክ አረገን ሲምፓታቲካሊ ስለሚሆን የሲምፓታቲካሊ እንትኖች ይፈጠራሉ ማለት ነው ዲክሪዝ ያረጋሉ ኮንስቲፔሽን ይፈጠራል ዩሪነሪ ብራይደር ሪቴንሽን ይሆናል ሳሊቨሪ ድራይ ይሆናል ማዮካርዲየም ዲክሪዝ ይሆናል ብለድ ቨዘል እንደዚሁ ሃይፖቴንሽን እንደዚህ የመፈጠር ቴንደንሲያቸው አይ ነው ስዊት ግላንድ ላይም ሴክሬሽን በጣም ዲክሪዝ ይሆናል እነዚህ እነዚህ ነገሮች አሉ ክሊኒካል ዩዙ ላይ ስንመጣ ሃይፐርቴንሽን ካርዲዮቫስኩላር ዲዚዝ ላይ ፕሪቪየስሊ ሃይፐርቴንሲቭ በጣም ማኔጅ ለማድረግ እንጠቀማለን ጋንግሊዮኒክ ብሎከርሶች ሞር ጥቅማቸው ስንመለከት ሃይፖቴንሽንን እንመለከት ሃይፖቴንሽን ማለት ብለድ ፕሬሸር በጣም ኖርማል ብለድ ፕሬሸር የምንለው 120 በ80 ነው አይደለ ከ120 በ80 በታች በሚሆንበት ጊዜ ሃይፖቴንሽን ኦር ሎ ብለድ ፕሬሸር የምንለው ነገር አለና እና ይህን ነገሮችን ኮንትሮል ለማድረግ ጋንግሊዮኒክ ብሎከርሶች እንጠቀማለን ነው ሃይፐርቴንሽን የምንለው በዚህ አጋጣሚ ለመናገር ያክል ከ120 ኦቨር 80 ኦር ዳይስቶሊክ ሲስቶሊክ የምንለው ማለት ነው ከ120 እና 80 ኖርማል ቢፒ ኦር ከ120 እስከ 129 ሳይስቶሊኩ ሲስቶሊኩ ደግሞ ከ80 እስከ 80 አሚን ከ71 ኦር 70 እስከ 80 ከሆነ ኖርማል ቢፒ እንለዋለን በት ፌዝ 1 አሚን ስቴጅ 1 ኤንድ ስቴጅ 2 ሃይፐርቴንሽን አለ ዘን ክራይሲስ የሆነ ሃይፐርቴንሽንም አለ ስለዚህ እነዚህን ሁኔታዎች ማየት ያስፈልጋል ሃይፖቴንሽን ግን ሎ ቢፒ እንደሆነ በጣም ልናስተውል ይገባል ሎ ቢፒ ማለት ከ120 80 በታች በሚሆንበት ጊዜ አፌክት የሚያደርግ ሁኔታ ነው ስለዚህ ጋንግሊዮኒክ ብሎከርሶች እነዚህን አይነት ነገሮችን ኮንትሮል ለማድረግ የሚጠቅሙ ነገር ናቸው ሃይፐርቴንሽን ብሎከርሶች ማለት ነው ስለዚህ በጣም ኦቨር ከ180 በላይ 180 በ120 ከሆነ ደግሞ ክራይሲስ የሚፈጠርበት ሁኔታ አይ ነው ማለት ነው ሌላው እነዚህ ድራጎች አሉ አንዳንድ ድራጎች አሉ ትራይሜታፊን የሚባል ድራግ አለ ኤክስትሪምሊ ሾርት አክቲንግ ኤጀንት ነው እንደገና ሌሎች ድራጎችም አሉ እዚህ ጋር እንደምትመለከቱት ሜካማይሊን የሚባል ድራግ አለ ሴኮንደሪ አማይን ነው እነዚህም ድራጎች አሉ ሄክሳሜቶን ፈርስት ኢፌክቲቭ አንቲ ሃይፐርቴንሲቭ እንትን ለማለት የሚጠቅሙ ድራጎች ናቸው አብንትዋርድ ኢፌክት አላቸው በት አሁን ኒውሮማስኩላር ብሎከርሶችን እንመልከት ኒውሮማስኩላር ብሎከርሶች ኒውሮማስኩላርን ብሎክ የማድረግ ቴንደንሲን ያላቸው ኢንስኬለተን ምስል ማለት ነው ድራግ ፕሪሲናፕቲካሊ እንደ ፖስሲናፕቲካሊ ኢፌክት ይኖራቸዋል ፖስሲናፕቲካሊ ዲፖላራይዚንግ እንደ ፖላራይዚንግ በማለት እንከፍለዋለን ድራጉን ዲፖላራይዚንግ ብሎከርሶች አንድ ድራግ አለ ሶሲኒኮሊን የሚባል ድራግ አለ ሞስትሊ የምንጠቀመው አንዳንድ ጊዜ ዲፖላራይዚንግ ብሎከርሶች ፌዝ 1 እንደ ፌዝ 2 እንለዋለን ፌዝ 1 ሪቨርስ ማድረግ አይነት በአንቲኮሊኒስተር ድራጎች ሪቨርስ የማያደርጉ ሁኔታዎች አሉ ፌዝ 2 ግን ሪቨርስ ያደርጋሉ ዲሲንተሳይዝ ብሎክ የሚያደርጉ ማለት ነው ሶሲኒኮሊን የሚባላሉ በት ሞስትሊ ክሊኒካል ዩዝ ላይ አይውልም ዲኬሜቶኒየም የሚባል ድራጎች አሉ ሞስትሊ የምንጠቀመው ዲፖላራይዚንግ የሚባሉ ድራጎች ናቸው እነዚህ ሶሲኒኮሊን የሚባሉ ድራጎች አክቲቬት ማስኩላር ኒውሮማስኩላር ጃንክሽን ኤንድ ኢትስ ሊትል ኢፌክት አውቶኒሚክ ጋንግሊያ ላይ ኦር ሙስካኒክ ጃንክሽን ላይ ሊትል ኢፌክት ይኖራል ብለድ ብሬን ባሬን ኦር ፕላሲንታል ባሬን ክሮስ አያደርጉም እንደዚህ አይነት ሶሲኒኮሊን የሚባሉ ድራጎችን ለአንዳንድ እንትን ላይ ክሊኒካል ዩዛቸውን ስንመለከት ዘ ፕሪንሲፓል አድቫንቴጅ ኦፍ ሶሲኒኮሊን ኢዝ ራፒድ ኦንሴት ኤንድ አልትራ ሾርት አክሽን በጣም ራፒድ የሆነ ኦንሴት ስላለው እንጠቀማለን ሞስትሊ አይቪ አድሚኒስትሬሽን ነው ብናደርገው ፓራላይሲስ ሆነልስ ከአንድ ሚኒት እስከ 10 ሚኒት የሆነ ስራ ለመስራት እንደ ነገሮች የምንጠቀም ነው ሶሲኒኮሊን ይባላል ማለት ነው አንቱዋር ዲፌክት ከየድራጉ ኢፌክቶች ምንድናቸው ብራዲካርዲያ አለ እንደገና ክሪዝ እነዚህ ጋር የተቀመጡት እንዳሉ ኢፌክቶች ናቸው በት እነን ዲፖላራይዜሽን ብሎከርሶችን ስንመለከት ደግሞ ብዙ አይነት ድራጎች አሉ ቱቦኮሮሪየም አቲኮሮሪየም ሚቫኮሮሪየም ፓንክሮኒየም ቪክሮኒየም ሮኮሮኒየም ኤንድ ራፓኮሮኒየም የሚባሉ ብዙ አይነት ድጋዎች አሉ በት እነን ዲፖላራይዚንግ ብሎከርሶች ሪቨርስብል ናቸው ሪቨርስ ማድረግ ይቻላል
reversible antagonist of acetylcholine of neuromuscular junction ናቸው ሊቱብክሎኒየም ፕሮቶታይፕ ነው የዚህ ግሩፕ ማለት ነው ሜካኒዝም ኦፍ አክሽኖቹ ብዙ አሉ ሞር ሱ ዲቴል እንትን ማለት አስፈልግም ፋርማኮሎጂካል ኢፌክቱን ስንመለከት ደግሞ ኢን ስኬሌተል መስል የሚፈጠርበት ጊዜ ነን ዲፕሎራይዚንግ ድራጎችን በሚመስልበት ጊዜ እኔ ፕሮግረስ ነው በት አፕሮፕሪት የሆነ ዶዝ ነው ስለአለብን እንደገና ደግሞ በፕሮግረስ አለው የመጀመሪያው ስሞል ራፒድ ሙቪንግ መስል በአይ ጃው ኤንድ ላሪንክስ ላይ ነው ፈርስትሊ የራፒድ የሆነ ሙቭ የሚያደርገው ዘን መስልና ሊምፕን ከዛ በኋላ ነው ሌላው እንዲያፍራም እንደዚህ እንትን የሚያደርገው ፓራላይሲስ የሚያደርገው ማለት ነው ፓራላይስ የሚያደርገው ማለት ነው ሪከቨር ለማድረግ ደግሞ ልክ ከመጨረሻው እስከ ወደ መጀመሪያው የመጀመሪያው ሲጀምር ከአይን ነው የመጨረሻው ልክ እንደዚሁ ማለት ነው ሪቨርስ ነው የሚያደርገው ማለት ነው ሌላው ድራጎቹን ስንመለከት ሲኤንኤስ ላይ በእሱን ስንመለከት ዚስ ድራግ አር ኳተርናሪ አሞኒየም ኮምፓውንድ ሃቭ ኖ ሲግኒፊካንት ሲኤንኤስ ኢፌክት ኦፍ ቴራፒቲክ ዶዝ ይላል አቶሎሚክ ጋንግሊያና ሙስካርኒክ ሳይት ላይ ብዙ ድራጎች አሉ ሊድ ቱ ቡክሎሪየም ኮዝ ፓርሻል ብሎክ ፓርሻል ሆነ ግማሽ ብሎክ ነው የሚያደርገው አቶሎሚክ ጋንግሊያ ላይ እና ሪናል ሜዱላ ላይ ፓንክሮኒየም የሚባለው ደግሞ ሌሲዮኒክ ጋንግሊዮኒክ ብሎኬት ነው ያላቸው ትራክሮኒየም ቪክሮኒየም ዶክሳክሮኒየም እንደዚህ እነዚህ ድራጎች አሉ ሞር እንትናለጋ ሂስታሚን ሪሊዝ ሂስታሚን ነው ሪሊዝ የሚያደርጉት ቱቦክሮኒየም ኮዝ ሪሊዝ ኦፍ ሂስታሚን ፍሮም ማስትሴል ቱቦክሮኒየም ከማስትሴል ሂስታሚን ሪሊዝ ያደርጋል እንደገና ብሮንኮስፓዝም ሃይፖቴንሽን እነዚህ እነዚህ ነገሮች ሪስፖንሲቢሊቲውን ይወስዳሉ ማለት ነው ሌላው ሱሲኒክ ኮሌን ቅድም ዲፕሎራይዜሽን ላይ እንዳያያየነው ድራግ ነው ይሄ ሚቫክሮኒየም ዶክሳክሮኒየም አትራኩሪየም አልሶ ኮዝ ሂስታሚን ሪሊዝ በት ቱ ሌሰር ኤክስቴንት ሂስታሚን ሪሊዝ የሚያደርጉ ድራጎች ናቸው ማለት ዛሞኒየም ስቶሬድ የሚባሉ ፓንክሮኒየም እነዚህ እነዚህ ደግሞ ኢቨን ሌስ ቴንደንሲ ቱ ሪሊዝ ሂስታሚን ሂስታሚንን ሪሊዝ የማያደርጉ ድራጎች ደግሞ እዚህ ጋር የተቀመጡት ድራጎች ናቸው ማለት ነው አንደርስታንድ ለማድረግ ያክል ሱሲኒክ ኮሌን ዲፕሎራይዚንግ ድራጎች ኦር መጨረሻቸው ሰፊክሳቸው ኩሬም የሚባሉ ድራጎች ሂስታሚንን ሪሊዝ ያደርጋሉ በት አሞኒየም ስቴሮይድስ ድራጎች ኦር እንትናቸው ሲፊክሳቸው ክሮኒየም የሚባሉ ድራጎች ግን ኢቨን ሌሽ የሆነ ቴንደንሲን ያላቸው ሂስታሚንን ሪሊዝ ለማድረግ ማለት ነው ሌላው ክላሲፊኬሽናቸው ላይ ስንመጣ ናቹራል አልኮሎይድስ ኤን ዜር ኮንጂነርስ የሚባሉት አሁን ለምሳሌ ናቹራሊ ቱቦክሮኒየም አልኮሎኒየም እነዚህ ናቹራሊ የምንጠቀማቸው ድራጎች ናቸው ሀፍ ሎንግ የሆነ አክቲቪቲ ሎንግ ዲዩሬሽን ኦፍ አክሽን ዲዩሬሽን ኦፍ ታይም እንደዚህ ረዘም ላለ ጊዜ የምንጠቀመው አይነት ድራግ ነው አሞኒየም ስቶሬድ ቅድም እንዳልኳቸው ክሮኒየም ያላቸው ኢዚሊ አንደርስታንድ ለማድረግ ፓን ፔፔ ሮ ቬ ሚሊዮን ካዝን በቂ ነው ፓንክሮኒየም ፒፒክሮኒየም ሮክሮኒየም ቬክሮኒየም የሚባሉ አሞኒየም ስቴሮይድሶች ናቸው በዚህ ጋር ደግሞ ቤንዚሎስ ክኖሊን የሚባሉት ደግሞ አትራኩሪም ዶክሳኩሪም ሚቫኩሪም የሚባሉ ድራጎች አሉ ማለት ነው ስለዚህ ኔክስት ፓርት ላይ ስንመለስ ስንገባ ደግሞ የምናገኘው ምንድን ነው እነዚህ ድራጎች ያላቸውን አክሽን ኦፍ ቴንደንሲ እናያለን ማለት ነው አክሽን ኦፍ ቴንደንሲያቸው አክሽን ኦፍ ቴንደንሲያቸው እነን ዲፕሎራይዚንግ ብሎኮች ውስጥ ኩራኒየም አለ ክሮኒየም የሚባሉት ውስጥ ፓንክሮኒየም ፔፔክሮኒየም ቬክሮኒየም ሮክሮኒየም እንዳልኳቸው ኩሪየም ከሚባሉት ደግሞ አትራኩሪየም ሲስትራ ክሮኒየም ዶክሳት ኩሪየም ሚቫ ኩሪየም የሚባሉ አሉ ሎንግ አክቲንግ ከሚያደርጉ ድራጎች መካከል ቱቦ ክሮኒየም እና ፓን እና ፔፔ ክሮኒየም የሚባሉ ሎንግ አክቲንግ ታይም ዲዩሬሽን ያላቸው ሾርት የሚባሉት ደግሞ ሚቫ ኩሪየም የሚባሉ ሾርት አክሽን ያላቸው ኢንተርሚዲየት ከሚባሉት ደግሞ ቬ ክሮኒየም ሮ ክሮኒየም አትራ ኩሪየም ሲስትራ ኩሪየም የሚባሉ እነዚህ ድራጎች ሎ የሆነ እንትን አላቸው ማለት ነው ስለዚህ ፓን ኩሪየምን ስንመለከት ፓንኩሪየም ሎንግ አክሽን ካላቸው ድራጎች ውስጥ አንዱ ነው ሲንቴሳይዝ ቢስኩትሪን ኤጀንት ኔንን ኤጀንት ሲንቴሳይዝ ያደርጋል ፋይቭ ታይምስ ፖተንት ዲቱብክሎኒየም ፖተንት ነው እንደገና ላይክ ዲቱቦክሎኒየም ኢት ሃዝ ሞደሬትሊ ሎንግ ኦንሴት ሎንግ ኦንሴት ሎንግ ዱሬሽን ፎር ሎንግ አክቲንግ ታይም አለው ቅድም እንዳልኳችሁ ዱሬሽን ኦፍ አክሽኑ 110 ሚኒት ነው
110 ደቂቃ ነው የመቆየት አቅም ያለው ኒውሮማስኩላር ጃንክሽን ብሎክ በማድረግ ማለት ነው። ሌላው ቪክሮኒየም ኢንተርሚዲየት አክቲንግ ታይም ነው። ሎንግ ኢንተርሚዲየት ከሚባሉት ውስጥ ናቸው። ስትራክቸራሊ ከፓንክሬም ጋር ሲሚላር ናቸው። እንደገና ደግሞ ቴሪቶሪያል አማይን ናቸው። ቪክሮኒየም ሞደሬት ኦንሴት አክሽኑ ደቂቃው 50 ሚኒት ነው። ፓንክሬም ግን 110 ሚኒት ነው። ኢት ዳዝ ኖት ብሎክ ጋንግሊዮኒክን ብሎክ አያደርግም። ኤንድ ቬጋል ኒውሮ ኢፌክተር ጃንክሽን ዳዝ ኖት ሪሊዝ ኢስታሚንም ሪሊዝ አያደርግም። ዳዝ ኖት ብሎክ ጋንግሊያ ኦር ቬጋል ኒውሮ ኢፌክተር ጃንክሽን ዳዝ ኖት ሪሊዝ ኢስታሚን። ኢስታሚን ሪሊዝ አያደርግም። በት ብሎከርሶች ጋንግሊያንም ብሎክ አያደርግም ማለት ነው። ሮክሮኒየም የሚባሉት ደግሞ ሮክሮኒየም እሱም እንደዚያው ኢንተርሚዲየት ነው። ሀዝ ራፒድ ኦንሴት ኦፍ አክሽን ኢንተርሚዲየት ዱሬሽን ኦፍ አክሽን 55 ደቂቃ ነው። እዚህ ጋር 55 ደቂቃ ኦን ሬድ ኦኬዥንስ ሬድ የሆነ ኦኬዥንስ የምንጠቀመው ነው። ኢትሜ ሪሊዝ ሜ ሪሊዝ ሲስታሚን ኤንድ ኮዝ ካርዲያክ ሬጉሌትስ ናቸው። ሲስታሚን ሪሊዝ ያደርጋል። ካርዲያክ ሬጉሌት ለማድረግ የምንጠቀመው ድራግ ነው። ኤንድ ራፓክሮም ዚስ አናሎግ ኦፍ ቬክሮኒየም it has rapid onset of action short to intermediate duration of action 20 minutes no am short duration of time ne allo suitable alternative to mivacurium or succinylcholine for short procedure mivacurium short acting kalno drugs ust andu no succinylcholineum lik endezao matro selezi short procedure mitetekemo drug no matro benzyl squinine qedem endalnacho curium mibalu ድራጎች ማለት ነው። ኩሬም መጨረሻቸው ማለት ነው። አትራኩሬም፣ ሲስትራኩሬም፣ ዶክሳ እና ሚቫም ያላቸው ማለት ነው። እነዚህ ስላይት ሂስታሚን ሪሊዝ ኢፌክት አላቸው። እነዚህ እንደገና ተርሚኔሽን ኦፍ ኢፌክት ዲፔንድ ኦን ቱ ፕሮሰስ ሃይድሮሊሲስ እንደዚህ ማለት ነው። አትራኩሬም ታዝ ኢትስ አክሽን አር ሲሚላር ቱ ዞስ ሊድ ቱ ቦክሮኒየም ቤት ዊዝ ሾርተር ዲሬሽን ኦፍ ታይም 45 ሚኒት ኢት ዩስፉል ኢን ፔሽንት ዊዝ ሬናል ኤንድ ሄፓቲክ ኢምፔርመንት ለሬናል እና ሄፓቲክ ኢምፔርመንት ዩስፉል ነው ይሄ ድራግ። ሌላው ሚቫኩሬም ነው። ሚቫኩሬም ዚዝ ኒውሮ ኤጀንት ኬሚካል ሪሌትድ ዩስፉል ፔሽንት ሬናል ኤንድ ሄፓቲክ ዲዚዝ ኦልሶ ከአትራኩሬም ጋር ተመሳሳይ የሆነ ዩስፉል ፔሽንት ሬናል እና ሄፓቲክ also mivam renal and hepatic disease no mitakma mivacurium onset of action 20 minutes no tam short no betam short yone once twice that of succinylcholine malet no therapeutic use acho to obtain relaxation of skeletal muscle during surgical anesthesia therapeutic use acho endezi blockers och relax skeletal muscle surgical anesthetic surgically bemnetekebek gize anesthetic lamare tvaris orthopedic procedure such as correction of solution of alastomy feature facilitate endothelial intubation and to prevent during electroshock therapy እንደዚህ አይነት ነገሮች መሰል ስፓዝምን ኮንትሮል ለማድረግ የምንጠቀማቸው ድራጎች ናቸው። ድራግ ኢንትራክሽኖቹ ደግሞ have been documented with central general anesthetic central antibiotic calcium channel blockers anticholinergic compounds ናቸው ኢንትራክሽን ናቸው ማለት ነው። አንቶዋርድ እንትናቸው ማሊጃንት ሃይፐርቴሚያ እነዚህ ነገሮች አንቶዋርድ ኢፌክት ናቸው ማለት ነው። ኔክስት ታይም አድሬንጂክ ፋርማኮሎጂን እንመለከታለን። አድሬንጂክ ፋርማኮሎጂ ሞር እናያለን ማለት ነው።